ሰላም እንዴት ናችሁ? ዛሬ በአዲስ ቪዲዮ ተገናኝተናል። በዛሬው ቪዲዮ እንዴት ኢሞጂዎችን በመጠቀም በቀን እስከ $100 እናገኛለን የሚለውን ነው የምናየው። ወደ ዌብሳይቱ ከመሄዳችን በፊት ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ፣ የደወል ምልክቱንም ተጫኑት። አዲስ ቪዲዮ ስንለቅ ማሳወቂያ እንዲደርሳችሁ። አሁን ወደ ዌብሳይቱ እንሄዳለን። ዌብሳይቱ በመጀመሪያ የምናየው ፍላት አይከን ይባላል። እንደምታዩት ፍላት አይከን አክሰስ 3.6 ሚሊዮን ስቲከሮች ያል ከ6.3 ሚሊዮን በላይ ስቲከሮች እዚህ ላይ ይገኛሉ ማለት ነው። እዚህ ላይ እንደምታዩት በጣም ብዙ አይነት ስቲከሮች አሉ። እንደምታዩት እዚህ ጋር ኢንተርፌስ አለ፣ እዚህ ጋር የተለያዩ ኢሞጂዎች አሉ፣ የልደት፣ እዚህ ጋር ደግሞ አይከኖች አሉ። እንደምታዩት የተለያዩ አይከኖች ነው ያሉት ማለት ነው። እዚህ ጋር ለአፕ ዴቨሎፐር ሊሆን ይችላል፣ ለልደትም ሊሆን ይችላል፣ ብዙ አይነት ስቲከሮች ነው ያሉት። እኛ ግን ብር ለመስራት የምንጠቀመው ይሄን አይደለም። ብር የምናገኝ በዚህ ላይ ግን ይሄኛውን እንጠቀማለን ፕሮሰሱ ላይ። ስለዛ ሙሉ ፕሮሰሱን ካላያችሁት እንትና ያላችሁ ማለት ነው፣ አትረዱትም። ቀጥታ ወዴት ነው የምትሄዱት? ወደ contributor.flaticon.com ነው ቢካም ኮንትሪቢዩተር የሚለው። እዚህ ላይ ምንድነው change the world designing icons and start earning money። እንደምታዩት እዚህ ላይ ምንድነው አይከኖችን ሰርተን እዚህ ላይ በመልቀቅ ይከፈለናል ማለት ነው። እንዴት ፕሮሰሱ እንደምታዩት እዚህ ጋር ሳይን አፕ፣ በመጀመሪያ ሳይን አፕ ታደርጋላችሁ። ከዛ በኋላ share your best icon packs የሰራችሁትን አይከን ኢሞጂዎች ሼር ታደርጋላችሁ። ከዛ በኋላ ብር ታገኛላችሁ ማለት ነው። ፌቨራይት ፓርት ይሄ ነው፣ ብር ታገኛላችሁ። እንደምታዩት ስክሮል ዳውን ታርጉ ቪዚቢሊቲ እዚህ ጋር እንደምታዩት ፍላይት አይከን ኦቨር 12 ሚሊዮን መንዝሊ ቪዚት አለው እና እንደምታዩት ብዙ ቪዚት ባገኛችሁ ቁጥር የሚከፈላችሁ ብር እየጨመረ ይሄዳል ማለት ነው። እንደምታዩት ዳሽቦርዱን በጣም ቀላል ነው። እንደምታዩት ብዙ ሰው ነው የሚጠቀመው። እኛ ምን ሄደው ወዲት ነው ወደ ላይ ስክሮል አፕ ታረጉና ለመመዝገብ እዚህ ጋር ጆይን ነው የምትል በተናል እሷን አንዴ ክሊክ ስታረጓት ወደዚህ ፔጅ ወስዳችኋል። እንደምታዩት ሳይን አፕ ይላል። አካውንት ካላችሁ ሳይን ማድረግ ይችላልችሁ፣ ግን ሳይን አፕ ይላል። እዚህ ጋር ዩዘር ኔማችሁን ታስገባላችሁ። ከዛ ኢሜል አስገብታችሁ ፓስወርድ ካስገባችሁ በኋላ ከፈለጋችሁ ኢሜል መንካትም አለመንካትም ትችላላችሁ። አዶንት ዊሽ ቱ ሪሲቭ ኒውስ ነው የሚለው። እዚህ ጋር ይሄን ከነካችሁት አዳዲስ ዜናዎች በኢሜላችሁ አይገባላችሁ ማለት ነው። ከነካችሁት አይገባም፣ ካልነካችሁት ግን ይገባላችኋል ማለት ነው። ከዛ ሳይን አፕ ትሉታላችሁ። ሳይን አፕ ስትሉት ወደ አግሪስ ኤንድ ተርም ይላችኋል። እሱን አግሪ ካረጋችሁ በኋላ ስማችሁን ታስገባላችሁ። ከፈለጋችሁ አቫታራችሁን፣ ፕሮፋይል ፒክቸራችሁን ካስገባችሁ በኋላ ካንትሪያችሁን ታስገባላችሁ ማለት ነው። እኔ እሱን ፕሮሰስ ማለት ስለማለት አካውንቱን አንዴ ስለከፈትኩት ነው እሱን ፕሮሰስ ላሳያችሁ ማለት ነው። ከዛ እሱን ካረጋችሁ በኋላ ቀጥታ ወዴት ነው የምትሄዱት? ወደ ኤኛው ይመጣላችኋል። እሱን ኢንፎርሜሽን ካስገባችሁ በኋላ ኮንግራቹሌሽን ዩ አር ሞስት ሬዲ ቱ ስታርት አፕሎዲንግ። እዚህ ጋር እንደምታዩት እዚህ ጋር ክሬተር ሃንድ ቡክ ይላል፣ እዚህ ጋር ደግሞ ስታርት አፕሎዲንግ ይላል። ይሄኛው ስትነኩት ወደ ጋይድ ላይንሳቸው ነው የሚወስዳችሁ፣ ወደ ጋይድ ላይንሳቸው ይወስዳችኋል። ይሄን ስትነኩት ደግሞ አፕሎድ ማድረግ ትጀምራላችሁ ማለት ነው። ኢሞጂያችሁ ስታርት አፕሎዲንግ ትሏን አንዴ ክሊክ ታደርጉታላችሁ። ልክ እሱን ስትነኩት ወደ ዳሽቦርዳችሁ ይወስዳችኋል ማለት ነው። እዚህ ላይ ዳሽቦርዳችሁ ነው እንደምታዩት እዚህ ጋር ምን ያህል ብር እንደሰራችሁ፣ ምን ያህል አይከን እንደሰራችሁ፣ ምን ያህል ፓክ እንደሰራችሁ፣ ምን ያህል ብር እንደሰራችሁ ያሳያችኋል። እዚህ ጋር እንደምታዩት የእናንተ ፓክ ያሳያል። እዚህ ጋር ደግሞ ፍላት አይከን ላይ ያሉት ፓኮችን ነው የሚያሳየው። እንደምታዩት እኛ እዚህ ጋር ማይ አይከንስ የምትለውን ትሄዱና አፕሎድ የምትለውን አንዴ ክሊክ ታደርጋታላችሁ። ልክ እሱን ክሊክ ስታደርጉ ወደዚህ ፔጅ ወስዳችኋል። እዚህ ፔጅ ላይ እንደምታዩት አፕሎድ ማድረግ ትችላላችሁ ማለት ነው። እዚህ ጋር ዲዛይን ስታንዳርድ ይችላል፣ ፎሎ ዘ ጋይድላይን ይችላል እና ደግሞ እንደምታዩት ስታንዳርዱን ዲዛይን ማድረግ አለባችሁ። ጋይድላይንሳቸውን ደግሞ መከተል አለባችሁ ማለት ነው። ማንበብ ከፈለጋችሁ ጋይድላይንስ የምትለውን ክሊክ ማድረግ ነው። the perfect amount of your pack is your mark must have between 20 and 50 icons ከ20 እስከ 50 ያሉ አይከኖች አንዱ ፓክ መያዝ አለበት ማለት ነው። እና ደግሞ upload your icons in ACVG format። ይሄን አስተውሉ፣ ACVG format ነው እንጠቀማለን። then we will turn them into a different file format required in Flutter። በፍላት አይከን ላይ ወደ እንፈልጉት ይቀርባል። እኛ ግን እናስቀምጠው በACVG ነው ማለት ነው። እዚህ ጋር እንደምታዩት drag and drop ይላል። your ACVG ፋይል እንደምታዩት ACVG ፋይል ነው የሚቀበሉት። አሁን እኛ ምን ሄደው ወዴት ነው? ወደ ፍላት አይከን ትሄዱና ወደ ስክሮል ዳውን ወደ ታች አድርጋችሁ እዚህ ጋር ፓተርን ጀነሬተር ይላል። እሷን አንዴ ክሊክ ስታረጓት ወደዚህ ፔጅ ወስዳችኋል። እንደምታዩት create patterns easily with flat icon ይላል። እዚህ ጋር ፓተርኖችን ነው ክሬት የምናደርገው ማለት ነው። ከዛ እዚህ ጋር እንደምታዩት እንዴት አሰራሩን ያሳያችኋል። ይሄን ትራይ ነው የምትሉት ስትነኩት ወደ ኦንላይን ኤዲተር ነው የሚወስዳችሁ ማለት ነው። ኦንላይን
ፓተርን ጀነሬት የምታደርጉበት ኤዲተር ወስዳችኋል። እንደምታዩት ከስተማይዘብል ነው፣ ኢዚ ቱ ዩዝ ነው። ኢንተርፌሱም እንደምታዩት ቀላል ነው፣ አመቺ ነው። መልቲፕል ሳይዝ ኤንድ ፎርማት ይዛል። ፕሪ ጀነሬትድ የሆኑ ፓተርኖችንም ይዛል እንደምታዩት። ከዛ ምን ሄዶኛ ምንድነው ትራይት ነው የምትለውን አንድ ክሊክ ስታረጓት ወደ ኤዲተር ወስዳችኋል ማለት ነው። እዚህ ጋር እንደምታዩት ሌትስ ጌት ስታርትድ ይላል። ኮንቲኒው ዊዝ ዚስ ሲምፕል ስቴፕስ ኤንድ ክሬት አሜዚንግ ዲዛይን ይላል። እንደምታዩት የመጀመሪያው ስቴፕ ሰርች ማድረግ ነው። አይከናችሁን ሰርች ታደርጋላችሁ እዚህ ጋር ሰርች ባሩ ላይ ወይም ፓኩን ማለት ነው። ከዛ በኋላ you can change the size, the color and the background just be creative ይላል። የፈለጋችሁትን ኤዲት ማድረግ ትችላላችሁ። ከዛ ዳውንሎድ ማድረግ ነው እናንተ ዲዛይን። እኛም እንሄደው እዚህ ጋር ኢሞጂ ብለን እንጽፋለን። በመጀመሪያ እንደምታዩት እዚህ ጋር ኢሞጂ ስለመጣ አንዱን ክሊክ እናደርገዋለን ማለት ነው። ልክ አንዱን ክሊክ ስታደርጉት እንደምታዩት የተለያዩ አይኮኖች መጥተዋል። ከዛ ወደ ታች ስክሮል ዳውን ያደርጋችሁ መምረጥ ትችላላችሁ ማለት እኛ በመጀመሪያ እቺኛዋን እንመርጣት። እንደምታዩት ስትመርጡት ያመጣላችኋል። እንደዚህ አድርጎ ነው ኤዲት የሚያደርግላችሁ። ከዛ እዚህ ጋር ሌላ መጨመር ትችላላችሁ ማለት ነው። ሌላ እንደዚህ እየጨመራችሁ ማስተካከል ነው ማለት ነው። አሁን እቺን ትንሽ ኤዲት እናርጋውና ከዛላ ደግሞ ባክ ላይ እንደምታዩት ሌላ ቦታ ገብተን ደግሞ ትንሽ ፍሬንድሺፕ ነገር እንጨምርበት። ቺን ጀምራት ቺን ትንሽ ተለቅ እናርጋትና እንደዚህ እናርጋት ማለት ነው። በቃ ይሄን ያልከሆነ መስራት የፈለግነው አይደል? ይሄኛውን አይከን በመጠቀም ይሄን ሸጠን ማግኘት እንችላለን ማለት ነው። እንዴት ነው የምናደርገው? ይሄን ዳውንሎድ ለማድረግ እዚህ ጋር እንደምታዩት ኤዲት ማድረግ ትችላላችሁ። ባክግራውንድ ከለር እዚህ ጋር እንደዚህ ከቀየራችሁ በኋላ ክሊክ አድርጋችሁ እዚህ ጋር ኤዲት ማድረግ ትችላላችሁ ማለት ነው። ከለሩን ከፈለጋችሁ እንትን ሙሉ ነገሩን እዚያ ኤዲት ታደርጋላችሁ። ከዛ በኋላ ስትጨርሱ ወዴት የምትሄዱት ወደዚህ ወደ ዳውንሎድ በተን ነው የምትሄዱት። ዳውንሎድ የምትለውን ስትነኳት እንደምታዩት እዚህ ጋር ፎርማት ያመጣላችኋል። እንዳልኳችሁ መልቀቅ የምትሉት በኤስቪጂ ፎርማት ነው። ስለዛ ኤስቪጂ ላይ ማድረጋችሁን እንዳትረሱ። ከዛ ሳይዛችሁን የፒክስሉን ሳይዝ ታስቀምጣላችሁ። ከዛ በኋላ ኢሜጅ ሳይዝ ካስገባችሁ በኋላ እዚህ ጋር ዳውንሎድ ፓተርን የምትለውን ነው አንዴ ክሊክ የምታደርጉት። ልክ እሱን ስትነኩት ዳውንሎድ ያደርግላችኋል ማለት ነው የሰራችሁትን ፓተርን። እንደዚህ ያደርጋችሁ እዚህ ጋር ሰርች ያደርጋችሁ ዳውንሎድ ካደረጋችሁ በኋላ ወዴት ነው የምትሄዱት? ወደ አፕሎድ የምትለው ወደ ፍላት አይከን ኮንትሪቢዩተር ትሄዱና አፕሎድ የምትለውን አንዴ ክሊክ አድርጋችሁ ዳውንሎድ ያደረጋችሁትን ኤስቪጂ ፋይል ቀጥታ ምን ማድረግ ነው? አፕሎድ ማድረግ ነው ማለት ነው። አናዘር ቲፕ ነው ልነግራችሁ ፈልገው ፍላት አይከን ላይ ብቻ መስራት ካልፈልጋችሁ ፍላት አይከን ኮንትሪቢዩት ብቻ ማድረግ ካልፈልጋችሁ ወደ ፒፕል ፐር አወር ትሄዳላችሁ። እዚህ ጋር እንደምታዩት ፍሪላንስ ጆብ የሚሰራበት ነው። ለምን ፋይቨርን አልተጠቀምኩም ካላችሁ ፋይቨር በጣም ታዋቂ የሆነና በጣም ብዙ ሰዎች ያሉበት ነው። እዚህ ጋር እንደምታዩት ግን ፓተርን ዲዛይን ብዬ ሰርች ሳረግ 72 ሪዛልት ብቻ ነው የመጣው። እንደምታዩት ደግሞ በጣም ብዙ ስራ ነው ያለው። እንደምታዩት ኤ71 ስራ አለው በ$35 አባዙት ያባዛችሁ መስራት ነው። እዚህ ጋር በ$330 $199 ነው። ግን የምሰራው ነው ዲዛይን ሲምለስ ሪፒት ፕሪንት ፎር ቺልድረንስ ዌር አያችሁ። የምሰራው እንደዚህ ያረጋችሁ እናንተ እየሰራችሁ እንትን ማለት ነው መሸጥ ነው የሰራችሁ መሸጥ ነው ማለት ነው። እንደምታዩት እዩት ይሄ $25 ነው ያለው 1492 አያችሁ። እንደዚህ ያረጋችሁ በአይከን ጀነሬተር እየሰራችሁ እዚህ ጋር መሸጥ ነው ማለት ነው። እየሰራችሁ መሸጥ ነው። ለዛሬ ያስኩላችሁ ቪዲዮ ይመስላል። ቪዲዮ ከተመቻችሁ ላይክ እና ሼር ማድረጋችሁን አትርሱ። ለዚህ ቻናል አዲስ ከሆናችሁ ደግሞ ሰብስክራይብ አድርጉ፣ የደውል ምልክቱንም ተጫኑ። አዲስ ቪዲዮ ስንለቅ ብር ኦንላይን አሰራር እንዲደርሳችሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ።